ميلو الناتي كجت أمات نجاري تنسى كوجا بتاج شبهونج السو بتشايد اللهم شنت سكرا مقطع ترس لما تشل بلا ولا بدابر باي دايبر تتكمالش كزي تنسى الناتي تشكمن قستاو سيزان متان هواري عند زيالة كزارك ان جمرو يشبان نتني بشتا كسوالي عن سيچالو راولي كزيبو على عطيس ادادام كإغرت أفرع إسكت أقول رسول الله سلام تونا اللي شاله كزيجي بيهدن بيتو سندرس يا رسول مقطع تر يما تشلو الناتة زلاق وما ترى مدرج اللي أنا يترك أما تو بشتا قلتا الناتة تفوسة تشلين إلا أرسو كالل لناس رتو يسوس وتالو شوالو أرسو سو كالل ليسوس عدل متونو تشكموات تشكموات تشكمنا يا جاسوس يا جابو هلو سيزام ولا يطلع سنسا إسرائيل أملا يا غرم أملا أنت ثق على بيجا شتى سنسا أنت بيجا نمتو جينا أخيم بيجا يا بوثا يعني بير أي برام إيه يعني ده أنا كأي برام إسرائيل كفو سالد إسوا بيجا يا إسرائيل أملا يا غرم أملا أنت ثق على بيجا نمتو إذا ساتا يتجو بوان بار بزينا بزينا يزين ماز كبرو جينا أهون تفو سالد شين تور راسو بيجا نمتو راسو كوما هلا كبر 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 لفواشو لنافريتو يسوس اقري الله هلو يقومنا لسيقيتا لسيقيتا لسراو بالبيت تقيا درقين الله لدقو يسوس لدقو يسوس كذا اغليتا سننسا مزا يا اسرائيل املاك يا قرم املاك انت تاقا لي انيا دهانا جن ينيا بر اي بالهم ازي بميديان يوم بمنوم يوم هلو لانيا ازي قاون انيا ميقابلا تنشي برنو جن انيا ميقابل برنو اسم سيكابلا ميدرس برنو وزا برلاي ازي غاسل ماتن تفاوسا ان نادن تفاوسا انيا دس سيل بودي بيت يزنن اون شينتو لراسو هدا تنش تشنالج ترامدالج بقا تفاو هل تاساغوال جبتو علي يا ري الله ابا غستاو وست مغواس لماتشل ونبر لا اسكمطو ولا سونو تشكمو دانت ياسغبو قول زاك راسي انا بيت زاك لا بيتشا يزنايچو ايسونات اي سونات انا زاك كل ما بدم زل انت راس هلل تشالوس هلو عرب يا تشالوس هو هللويا ማንንም ያቃል ሰው ሰርቶ የሚባረክበት ምድር ነው እኔ ግን እየሰራው በረከት አጣው ለረጅም ዘመን ለፋው ደገምኩ በረከት አጣው ገስታው ሰጥቻዋሪው እንደ ያለ ከዚህ በኋላ በረከት ያገኝሻል አለኝ እሱ ብቻ አይደለም ያንቺ ነገር አይበላም አለ በጣም የሚገርመው ነገር እንደ ተናገረ እግዚአብሔር ባረከኝ በጣም የሚገርመው ነገር 65000 ብር ያለበትን እቃ ቦርሳ ቤት አስቀምጬ ስቲከር አስቀምጬ ወጣሁ ሲመለስ ሌባ ቤቴ ገብቷል በጣም የሚገርመው ነገር ያን ብር ሳይነካ ምንም ሳይነካ የሐዋርያው አምላክ ብዬ የጠራሁት አምላክ ንብረቴን አስመለጠ አሁን እኔ ለሐዋርያው ስጦታ ይዤ መጥቻለሁ ኤን ካልሰጠው ደስ አይለኝም ይሄ ተባርክ ያለው ገንዘብ አግኝቶኛልና ገንዘብ አምጥቻለሁ ነው የምትለው ለጌታ በደማንሶ Hallelujah. በቤት ላይ በኔና በህይወቴ መሃል 180 ብር ነበር። እዚህ ጋር አቴ መታለች ይያት መጥቻለሁ። እዚህ መጣው። መጣውና አባ ገስታውስ ገብቼ ነበር። ከዛን እዛ ጋር ከዛሬ እንጀራት ጋግር ያለሽ ትሰራለሽ ባዶ እንሻርል አልከኝ። አዎ አልኩ ከዛሬ ጀምሮ የበላውን ይተፋል ትባረካለሽ አልከኝ። አሜን ብዬ ተቀበል። ይህ ብራይታለች ይትሽ አረን ይጀ አማንን ማላሳየውስ መጣ ጓደኛዬ ናት እዚህ ጋር ናት አውቃለች እስንት አውቃለች ያ 10 ሺህ ብር ለማንም አልነገርኩም እኔ ናኝ ጌታ 10 ሺህ አሁን በቁጣ እንዲያርግልኝ ባለቤትሽ አንተ ብትሄድም አንተ ብትሄድም እግዚአብሔር ያኖረኛል እግዚአብሔር ያኖረኛል አሜን በእውነት ያኖረኛል በምድረ በዳ በበክራይ እንዲያርግ ሙያ በልብ ነው ቁጭ ብለ ጨርሻለሁ
የያዘብኝ ጉዳይ ነበር ለ20 አመት በመንግስ መስራቤትም ሰርቼ ነበር ነገሬ ተይዞ ተበላሽቶ ረጅም ጊዜ ነበር አንተ ጋር መጣው የዛሬ 15 ቀን ነገሬ ይለቀቃል ተሸለማል አልከኝ እግዚአብሔር ያንተን ቃል አክብሮ ሜዳ ላይ ተሸልሚያለሁ ያን ሽልማት ደግሞ ላንተ ልሰጥ መጥቻለሁ ያለ ነው ቆማቹ ለጌታ ጨብጨቡ እስቲ ወታለ ለታ እሰ አልከሰርኩም አላፈር አንተን አንተብየ አልከሰርኩም አላፈርኩም ወታለ ገታን ብየ በትላንቱ ዛሬ ባሰብስ ጋራ በዛ ስጋራ በዛ ት ት ት ወታለ ለታ እሱም Yes, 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 yes
ስለዛ ያ ብቻ ስላልሆነ ይሄ ነገር መቀመጥ ያለበት ለእግዚአብሔር ነው የሚገባው በእግዚአብሔር ቤት ነው የሚቀመጠው ስለዛ ላንተ ልሰጥ መጥቻለሁ ይላሉ የክብር ሽልማት ነው ማዕረግ የክብር ሽልማት ነው አዎ 20 አመት በላይ ያገለገለ መስጠት ነገር ነው የብር ሜዳሊያ ነው በጂ ወይ 10 ብር ወይ 20 ብር ወይ 100 ብር ይኖራል ሌላ ብር የለውም ማሚዬ ከዛ ላይ የሆነ ብር ስጪ አንድ ሺህ ብር አምጪ እኔ ደስ እንደሆነ ብቻ ወይ 10 ብር ካለ ወስጪ ልትዋስበ ነበር 50 ብር ነው በእጁ ያለው እኔ 1000 ብር ልስጥ ኢየሱስ ጌታ ነው ያሰው በቅልብ ነው መልካም አስቧል ግን 20 አመት አገልግሎት ጽፉ ሁሉ አለበት ለሱ የክብር ሽልማት ነው አሜን እሱ መልካሙ የሚገባው ለጌታ ሰው ብሎ ነው ያሰበው እኔ ተቀብያለሁ ግን ላንተ ያስፈልጋል ይሄ በቤቴ ቢሆን ላንተም ለልጆች ጸግሽ ለከለለ ከ20 አመት በላይ ሰው አገልግሎ ያገኘው ነገር ነው አንተ ከትርጉም አለው አንተ መልካም አስባል ተቀብያለሁ እኔ ግን መልሼ ላንተ ደስጥክ በጣም ደስ ያለኝ ደስ ያለው ማን ነው ለጌታ የሚያጨበጭብ አርግስ የቱ ጋር እንደምታደርግ እሱ መንግስን ወደ 20 አመትና ከዛ በላይ አገልግሏል አያምርም እንደዚያው እንኳን ጌታ ደዳ አሜን ሰሞኑን አግን በተዳሃል አለርኩኝ እኔ ግን ልብ ለጆን ችግራ ያለ አዎ ልክ ነኝ አዎ ልክ ነኝ አዎ ልክ ነው በሆነ ልብ አይቻለው አሁን ይፈወሳል አሜን እንኳን ጌታ ደዳ አሜን ሙሉ ይሳካል አሜን እዛ በኔ በኛ ቦታ ይቀመጣ እሰይ ደስ ያለው ጌታን በእልልታ በጭብጨባ ይባርካል እስቲ